በቃ ጀግና ደፋር የሆነ ወንድ ወዳለሁ ለምንም ነገር ግንባሩን ቢባል ወደ ኋላ ማይ ለምንም ነገር የፍቅርሽን በዛቱ ቱቱ ሰላም ሰላም ጤና ይስጥልኝ ተወደዳችሁና የተከበራችሁ ውድ የቱቱካ ቤተሰቦች እንደምን አላችሁ ሰላም ናችሁ እንዴት ናችሁ በያላችሁበት የተከበረ ሰላምታዬ ይድረሳችሁ ለማታቆኝ እንግዲህ ኢትዮጃጎ የዩቲዩብ ቻናሌ ነው ስሜ ደግሞ መቅደስ አፈሻ ማሞ ወይም መቅደስ ያፈሻ ማሞ ልጅ ባላለሁ ማለት ነው እንግዲህ ከትትዬ የመጡልኝ በርከት ያሉ ጥያቄዎች ናቸው ጥያቄ ማለፍ አልወድምና በተቻለ መጠን ለሁሉም ጥያቄ መልስ ለመስጠት እሞክራለሁ ያው እንግዲህ ነጠላ ከላይ ድረብ ያረኩት እንግዳ ሰው ቢስጋበስ እንደው ራቁት አይከድማል ነጠላ ድረብ ወይ ጉፍታ ነገር ሻርፕ ነገር ጣል ይደረጋል ብዬ ነው ሰው ቢስጌር ለዛ ነውና ወደ ጥያቄው ሲሄድ በመጀመሪያ ደረጃ ቱትዬ ስለጋበሽኝ እጅግ በጣም አመሰግናለሁ እግዚአብሔር ያክብርልኝ ወደ ጥያቄ ወደ ተላከልኝ ከተመልካቾችሽ ተሰጥቶሽ ጠይቂልኝ ታብለሽ የተሰጠሽውን አስተያየት እንድመልስ ልከሽልኛል ወደ ጥያቄሽ ይሄዳለሁ ጥያቄ ቁጥር 1 ጀግነትሽ ከማን ወረሽው ነው ጀግናነኝ ብዬ ራሴን ለመሰየም ይከብደኛል ብዙ ጀግኖች ብዙ ጎበዞች ብዙ ለኔ ሮል ሞዴል ወይም ምሳሌ የሚሆኑ ሴቶች ስላሉ ያው መቼም ሴት ናት ለሴት ምሳሌ የምትሆነው በርግጥ ወንዶችንም ባደንቅም ሞር ኮምፒቲሽን ወይ ፉክክሬ ከጀግና ሴቶች ጋር ይሆን የተሻለ ነው እና ጀግናኔ ብዬ ባላስብም ምናልባት ከአባቴ ምክንያቱም ያደኩት በአባት ስለሆነ ስነ ልቦናዬ ሁሉ ነገር ያስተሳሰቤ እንደ ወንዶች ነውና ምንም ነገር ላይ አልፈራም አሁን ወንዶች ለብዙ ነገር ለውሳኔ ለምናምን ለምንም ነገር አይፈሩምና ሁሉ ነገሬ ስነ ልቦናዬ የወንድ ነው ብያስባለሁ ለምሳሌ ጻብ አልፈራም መሰዳደብ አልወድም ይሄ ወጥቶ አንቺ ምን ትሰጪ ልጅ የኔ አይደለም ግን ጸብ አልፈራም አንድ ሰው ፍል ለፊት ለኔ ሊገጥመኝ ከመጣ ያለምንም ጥርጥር አያድርገው ፈጣሪ ራስ የመከላከል እርምጃ ወስዳለሁ ያለምንም ጥርጥር ማለትና ትንሽ የወንዶች ባህሪ ያለብኝና ካባቴ ልበለው ሁለተኛ ጥያቄ ጀርመን ሀገር ለመምጣት በትምህርት ነው ወይስ እንዴት መምጣት ይቻላል ነው ጀርመን ሀገር ለመምጣት ለሚፈልጉ ሰዎች እንግዲህ ጀርመን ሀገር ለመምጣት የሚቻለው ብዙ ነገር አለ ያው በባህር ይመጣሉ በቫኬሽን ሰዎች ግብዣ ጋብዘዋቸው እዚሁ እጃቸውን የሚሰጧሉ ለምሳሌ አሁን በኢትዮጵያ ውስጥ ቤት ካለ መኪና ካለ የንግድ ፍቃድ ካለ ወይም ደግሞ 300 400 ሺህ ብር ባንክህ ላይ ካለ ሀብታም ነህ ትባልና ቫኬሽን ይፈቀድልሃል ለባለ ሀብት ይፈቀዳል ቫኬሽን የምትጠየቀው ሁሉ ከዛ ያንን ቫኬሽን ከመጡ በኋላ በዛው እጥፍ የሚሉ ሰዎች አሉ ንብረቱን ደግሞ ውክልና ስለሚሰጡ የራሳቸው ከሆነ ለውክልና የተሰጠው ሰውዬ አስቸኳይ ያረጋል ያቀያይራል ስም የሰውም ከሆነ ያው ውክልና ስለተሰጠው ለጊዜው ለመሄጃ ያክል ከሆነ ያ ሰው ቤቱን ባንተ ስም ያዞረልህ አንተ እዚህ ከመጣህ በኋላ እሱ በውክልና ያዞረዋል ግን ሪስክ አለው መተማመን ያስፈልጋል ይሄንን መንገድ አልፈቅድም ደስ አይለኝም ግን በትዳር ወይም በስኮላርሺፕ ቢሆን የተሻለ ነው መኖሪያ ፍቃድ ታገኛላችሁ በዛ ላይ ደግሞ ግራ ይገባችሁም ነገሮች በተወሰነ መልኩ አልጋ ይሆናሉ ብዬ አስባለሁ ምክንያቱም መኖሪያ ፍቃድ የስራ ፍቃድ ቶሎ ስለሚሰጣችሁ ሌላው ህግ ወጡ በአንድ ቪዲዮ አንድ ሰዓት ሙሉ ማብራሪያ ከዛ በላይ ይጨርሳልና ከባድ ነው ስለዚህ በትዳርና በትምህርት ብትመጡ ይሻላል በሚለው እንተነላለሁ እስማማለሁ ግን ብዙ አክሰሶች አሉ በበረሃ ይመጣል በሊቢያ በመናምን በውሸጋብቻ በቢዝነስና ብዙ ነገሮች አሉ ሌላው ስድስተኛ ሰዓትሽን እንዴት ነው የምታብቃቂ ውጪ ትሰሪያለሽ ቤት ውስጥ በዛ ላይ ዩቲዩብ እንዴት ሰዓትሽን ታብቃቂዋለሽ የሚላለ ሰዓቴን አብቃቀዋለሁ እንደነገርኳችሁ አይደክመኝም
ባንጻሩም ደስተኛ ነኝ ይያስባለሁ። በህይወቴ በጣም ደስተኛ ነኝ። ስለውነት ስናገር በህይወቴ በጣም ደስተኛ ከሚባሉ ሴቶች ውስጥ በጣም ደስተኛ ነኝ። ያመንኩበትን ነው ማረገው። ሁሉ ነገር እንዴ ነው ሙስሊሞች ቀዷና ቀድር ይላሉ አይደለ? በቀዷና ቀድር አምናለሁ። እንዴት ነው በእኛ ደግሞ የሚባለው? ሁሉ ነገር ሊሆን ግድ ነው ብዬ አምናለሁ። በቃ ይህ በህይወቴ ሊሆን ግድ ነው። ቶሎ የማመን የመቀበል ባህሪ ያለኝ ነገሮችና ደስተኛ ነው ሆኖ አልጨናነቅም። ከስራ ስመጣ ኩሽና እየሰራ ነው ቪዲዮን እየሰራለሁ ምናምን ብቻ ይበቃኛል። በቃ ዋናው ልብ ነው አይደለም የሚደክመው? የሚያረጀውም ልብ ነው፣ የሚደክመውም ልብ ነው። ልባችሁ ካረጀ በሀያ ዓመትም አሞታችሁ ይፈሳል። ልባችሁ ካላረጀ በሀምሳ ዓመትም የሀያ ዓመት ወጣትን ታስንቃላችሁ። እና ልባችሁ ነው ዋናው። እና አይደክመኝም፣ ሁሉም ቦታ ላይ ይሆናሉ። ሰዓት ይተርፈኛል። እንደውም አንዳንድ ጊዜ ዘሀበሻን የማዳምጥበት እነ ሚኮ ማይኮን የማይበት እነ ቱቱዬን እነ ድንቃ ድንቅን ብዙ ዩቱበሮችን የማይበት ሰዓት ሁሉ ይተርፈኛል። አንዳንድ ጊዜ ማለት ነው። ልጄም አሁን ትልቅ ስለሆነ ከአንድ ሰዓት በላይ ኧረ አንድ ሰዓት ያክል እንኳን ከኔ ጋር ትቆይም። ለምን አሁን ትልቅ እየሆነ ስለሆነ ብሯን ዝግት አድርጋ ከአሻንጉሊቶቿ ጋር የምትጫወተው በፊት ነበረ። ስለዚህ አብቃቀዋለሁ ልላችሁ ፈልጌ ነው። ቀጣይ ጥያቄ የትውልድ ቦታሽ ይላል። የትውልድ ቦታዬ መዲናችን አዲስ አበባ አባ ኮራን ሰፈር ነው የተወለድኩት። በቀድሞ ወረዳ 1 ቀበሌ 01 አሁን ላይ ግን 45 ተብሏል። አባ ኮራን ሰፈር ወይም ደግሞ ሀግቤስ አካባቢ ነው የተወለድኩት። ስቲል አያቶችም አሁንም እዛ ናቸው ያሉት። የእናቴ እህት ወንድሞቿ ግን አብዛኞቹ ቤት ገዝተው ምናምን ከዛ ሰፈር ወጥተዋል። አብዛኞቹ ማለት ይቻላል ዘጠና ፐርሰንቶቹ ልበላቸው በቃ ከአክስቴና ከአያቴ ውጪ ሁሉም ሰርተው ወጥተዋል። ግን አሁንም አያቴ እዛው ናት ያለችው። የተወለድኩት እዛ ነው። ያደግኩት ደግሞ በአማራው ክልል ጅሩ ነው። ሲቀጥል ከዛ ውጪ ኦሮሚያ አምቦ አካባቢ ኖሬ አውቃለሁ። ሲቀጥል ከዛ ውጪ ደግሞ የወጣትነት ዘመኔን በተለይ ከትምህርት ቤት ማለት ከትምህርት በኋላ ወይም ደግሞ እድሜ 20ዎቹ ወይ 19 20 አካባቢ ከሆንኩኝ በኋላ ግን በደቡብ ወሎ ዋና ከተማ ደሴ ላይ 5 ዓመት ያክል ኖር ያለው የመጨረሻ ማለት ነው። ከዛ በኋላ ግን መልሼ የመጨረሻ ደግሞ የኖርኩት አዲስ አበባ ነው። ግን በመሀል ላይ እንትና ጅሩ ልበላችሁ እንጂ ጅሩ እስከ 12 ዓመት ድረስ ነበርኩኝ። ከ12 ዓመት በኋላ ደግሞ አዲስ አበባ ነው የኖርኩት ማለት ነው። እና እንደዛ ነው በቃ መሀል ላይ ጅሩ ኖር ያለሁኝ ከሁለት ዓመቴ እስከ 12 ዓመቴ ማለት 10 ዓመት ጅሩ ኖር ያለው። ከዛ ቀሪ ለአቅመ ሔዋን እስክደርስ አዲስ አበባ፣ ከዛ ደሴ ምናምን ብቻ እንደዛ ላይ ኖርኩት። ስለዚህ እይታይም አንግሉም የሰፋው የሁሉም ቦታም ስላየሁት ይመስለኛል። እና ደግሞ አንድ ሰው በተለይ ሀገር ውስጥ ከአንድ ቋንቋ በላይ ማወቅ ሲችል እይታውም አንግሉም ሰፊ ነው የሚሆነው። ብቻ ለሁሉም የምመክረው ትንሽ ቦታዎችን ብታዩ አንድ አካባቢ ብቻ ባትኖሩ አየት አየት ብታደርጉ ጥሩ ነው ብዬ አምናለሁኝ። ለእይታችሁም ጥሩ ነው። ሌላ ኢትዮጵያን ለመመለስ ሀሳብ አለሽ ወይ? ማለት ኢትዮጵያ ጠቅልዬ ለመግባት ማለት ነው። ሀሳብ አለሽ ወይ? እውነቱን ለመናገር በፊት አዎ፣ አሁን ላይ ግን ሀሳብ አለኝ ግን ይጨንቀኛል። እንደዛ ብዬ ሳስብ ለምንድን ነው የሚጨንቀኝ? ባለቤቴ ምን አደርገዋለሁ ብዬ አስባለሁ። እንደምታዩት መልካም ሰው ነው። አብረን ያረጀን እንደሆነ በቃ አገሬ ልገባ ነው ቻው ብዬ ሆኖ የምገባው ግፍ አይሆንም እላለሁ። እሱ ደግሞ ከሀገር ውጭ ከጀርመን ውጭ መኖር አይፈልግም። በቃ ጀርመንን እንደ አምላክ ነው የሚያመልከው። በቃ በቃ ማለት ከጀርመን ውጭ ሀገርም ሰላምም የሴፍቲም የደህንነትም በቃ ከሁሉም አንጻር እንደ ጀርመን ያለ አይመስለውም። በቃ ከደህንነት አንጻር ይላችኋል፣ ከአስተማማኝ፣ ከዋስትና በቃ እና ከጀርመን ውጭ በህልሙ በሆኑ ሲጀመር ባዕድ ሀገር መሄድ አይፈልግም። እኔ ቋንቋ የማልችልበት ሀገር የትም ሀገር መሄድ አልፈልግም። በቃ ቋንቋ የሚነገርበት ደስታዬንም በደሌንም የምገልጽበት ሀገሬ ጀርመን ነው የሚለውና አያስበውም። እኔ ሀገሬ አሁን ልሄድ ነው ቻው ብለው እወድሻለሁ ግን ከሀገርሽ መሄድ ካለብሽ ቻው ይላል እንጂ እንዲህ አንቺ ከሄድሽማ አብሬ መሄድ አለብኝ አይልም። በጀርመን ሀገር አይደራደርም፣ አይሄድም ሀገሩን ጥሎ እና ግፍ ነው። እሱም ሀገሩን ይወዳል፣ እኔም ሀገሬን እወዳለሁ። ግን አሁን ልጆቼ ለአቅመ ሔዋን ከደረሱልኝ በኋላ
እኔ አገሬ ገብቼ በበጎ ስራ በቃ አገሬ ቆብ ገብቼ እንደሰው እድር አለ የሆነ አገራይ እማማ መቅደስ እንደምን ዋል ሰው እግዚአብሔር ይመስገን እንደምን ዋላችሁ ብዬ በአገሬ ላይ ኖራለሁ ብዬ ሳስብ ከራሴ ጋጋጫለሁና ያን ነገር በቃ ለጊዜው ማሰብ አልፈልግም ግን ሀገሬ ላይ በቂ የሆነ ዝግጅት እያረኩ ነው ብገባ እንኳን ብዬ ሊያኖረኝ የሚችል ነገር ዝግጅት እያረኩኝ ነው ያለው። ሌላው ቀጣይ ጥያቄ እንግዲህ ጥያቄዎቿ በጣም ስለተጠጋጋ ይቅርታ እያነበብኩ ነው የምነግራችሁ። መቅዲ ማናት? ከምግብ ምን ትወዳለች? ከመጠጥስ? ጥያቄውን ያስር ነው አካባቢ መሰለኝ እንጃ ጥያቄው ትንሽ እንትን ብሏል። መቅዲ ማናት? መቅደስ ናት። በቃ መቅደስ ያፈሻ ማሞልሽ ናት። ከምግብ ምን ትወዳለች? ከምግብ ሁሉንም እወዳለሁ፣ ግን ጥብስ ሞር እወዳለሁ። ሞር በጣም የጥብስ አፍቃሪ ነኝ። ጥብስ በጣም እወዳለሁ። በቃ ከምግብ ጥብስ እወዳለሁ። ከመጠጥ ቡና፣ ካፒቺኖ ውስጤ ነው፣ ወይም ደግሞ ማክያቶ በጣም ውስጤ ነው። በተረፈ ግን ከመጠጥ ምንም የመጠጥ አፍቃሪ አይደለሁም። ያው ኮክቴል አንዳንድ ጊዜ አቤት አመት በዓል ምናምን ሲሆን ኮክቴል ምናምን ካደረገልኝ ባለቤቴ እጠጣለሁ። ያውም በቅርብ ጊዜ የመጣ ነው ይሄ። አሁን እወዳለሁ ለማለት ይከብዳል። በተረፈ ግን የለስላሳም ብዙ አፍቃሪ አይደለሁም። ጣፋጭ ነገር አልወድም። የጠላም አፍቃሪ አይደለሁም። ከተገኘ ብርዝ፣ ጠጅም እንደው አንድ ብርጭቆ ከሰጡኝ ከዛ ውጪ ጓይ ያደርገኛል ብዙ አይደለሁም። የመጠጥ በቃ ቡና እኔ ቡና ነው የምወደው። በቃ የቡና እያዝልኝ ፍቅር ይዞሽ ያውቃል? ቀጣይ ጥያቄ። አው ድብን አድርጎ ፍቅር ይዞኝ ያውቃል። አረ በጣም አፍቃሪ ነኝ። እንዴ ፍቅር ይዞኝ ያውቃል? አው ግን ያ ሰው ከቀረብኩት በኋላ እንደጠበቅኩት ሳይሆንልኝ ይቀርና የሚወርድልኝ ነገር አለ። አንዳች ከላይ ላይ ውርድ የሚልልኝ እንደነገርኳቸው የወንዶች ባህሪ ያለብኝ ብያቸው ያለ በጣም አፍቃሪ ነኝ፣ ግን የእኔ ፍቅር አይነ ስውር አይደለም። አይናማ ፍቅር ነው ያለኝ። አይናማ ነው ፍቅሬ ማለት እኔ ላይ ያለው የፍቅር መንፈስ አይናማ ነው፣ እውር አይደለም። እና አይቶ ነው የሚገባው። ለምሳሌ ጨለምተኛ ወንድ አልወድም። ለስላሳ የሆነ የሴት ገጸ ባህሪ ያለው ወንድ አልወድም። ማለት ሴት በሴትነቷ ለስላሳ ስትሆን ደስ ትላለች አለ። ቀቅልስል ስትሆን የሆነች ነገር ስትሆን ብቻ የሆነ እኔ ባልሆነም እንደዛ ያለች ሴት ረጋ ምናምን ያለች የሆነ እንዴት ብዬ ልንገራቸው? እንደ ሳያት ደምሴ እንደ መሰረት መብራቴ ምናምን ያሉ ሴቶች በቃ ይወደዳሉ። የሆነ ደስ የሚል ነገር አላቸው። እነሱን ያልኳችሁ ለምሳሌ ነው እንጂ ብዙ ሴቶ እርጎ የሆኑ ሴቶች አሉ። ወንድ ልጅ ግን ትንሽ ቆፍጠን ሲል በተለይ ወንድነቱ የሚፈታተነው ወንድ አልወድም። ወንድነቱ የሚፈታተነው ስላችሁ በቃ ጀግና ደፋር የሆነ ወንድ እወዳለሁ። ለምንም ነገር ግንባሩን ቢባል ወደኋላ የማይል ለምንም ነገር ማለት ግዴታ ሰውን ለመምታት እኮ የለም፣ ድህነትንም ለማሸነፍ ታጥቆ የተነሳ መሀይምነትንም ለማሸነፍ በቃ ታጥቆ የተነሳ በቃ ደፋር ቆራጥ የሆነ ዘራፍ ምናምን የሚል አይነት ወንድ እወዳለሁ። እና ምናልባት ያፈቀርኩት ሰው እንደዛ ሆኖ ተጠግቼ ሳየው ግን ስነ ልቦናው ከኔ ያነሰ ሲሆን ይወርድብኛል፣ ደስ አይለኝም እንጂ በጣም አፍቃሪ ነኝ። ስለማፈቅረውም ነው ከባለቤቴ ጋር የተቀመጥኩት። እና አንዳንድ ሰው ፍቅር አንድ ጊዜ ነው ሲል፣ እኔ ግን ሁሌም ነው ፍቅር የሚይዘኝ። ሰውየው ጥሩ ከሆነ ፍቅር ይዘኛል። ሌላ ጥያቄ ምንድን ነው? የመቅዲ ልዩ ስጦታ እና ልጅ እያለሁ ምን ብሆን ብለሽ ታስቢያለሽ? ልጅ እያለሁ መሆን የምፈልገው ብዙ ጊዜ ፖሊስ መሆን እፈልግ ነበረ። ፖሊስ መሆን አስታውሳለሁ። ብዙ ጊዜ ፖሊስ መሆን መሳሪያ ወዳለሁኝ እና መሳሪያ ለመያዝ ነው። መሳሪያ በጣም ነው የምወደው እና መሳሪያ ለመያዝ ለመታጠቅ ምናምን ይመስለኛል። ብቻ ፖሊስ መሆን እፈልግ ነበር። ሴቶችም ሲመቱ ለሴቶች ለማገዝ፣ ባሎቻቸው ሲመቷቸው ሂዱ በሽማግሌ ጨርሱ ሲሉ ስለምናደድ ሄደ ነበረ ለበሽማግሌ ጨርሱ ተብለናል ሲሉ ስለምናደድ በቃ ፖሊስ መሆን እፈልግ ነበረ።
ተዋናይ ገጣሚ ወይ ጋዜጠኛ የመድረክ ሰው መሆንም እፈልግ ነበር። ከዛ ባሻገር የሚዲያ ሰው ባንደኛ ደረጃ ፈቀ መሆን እፈልግ ነበር። ካሁን ቀደም የሆነ ቪዲዮ ሰርቻለሁና ሁሌም ሰላም ጤና ይስጥልኝ እንደምን ዋላችሁ። ከቀኑ 7 ሰዓት ሆናል። ከለቱ ዜና ጋር መቅደስ የአፈሻባ መሆነኝ ብዬ ዜና ማቅረብን በተለይ የአባቴን ስም በሚዲያ መጥራት በጣም እፈልግ ነበርና የከሌ ልጅ ብለው ሰዎች እንዲያውኝ እፈልግ ነበር። ግን በራሴ ሰዓት በራሴ ቻናል ሆኛል። ኦፍ ኮርስ ብዙ ሰው ያቀኛል። ሶ ያ ጋዜጠኛ ሆኜ በኢትዮጵያ ቴሌቪዥን ባልቀርብም ግን በራሴ ሰዓት ራሴ እንደ ጋዜጠኛ አድርጌ ራሴ ሚዲያ ላይ ቀርቤያለሁ። ፖሊስ መሆንን አድጌ ሳይው ግን እንኳንም አልሆንኩ ብያለሁኝና አባቴ ግን የህዝብን ባጠባቂ ጠበቃ ወይም ዳኛ እንድሆን ይፈልግ ነበር። በተለይ ዳኛ እንድሆን ይፈልግ ነበር አባቴ። በቃ ሁሌም ነበር የሚለኝ ዳኛ እንደምሆን ይነግረኝ ነበረ። ፍትሃዊ ናት ይላል። አላዳላም፣ እውነቱን ለመናገር በተፈጥሮዬ አላዳላም። ይሄም አባቴም ይሄም ያውቃል። ትታሰራለች እንጂ የኔ ልጅ ዳኛ ነው የምትሆነው፣ ግን ትታሰራለች፣ ድርቅ ስለሆነ ትታሰራለች ምናምን ይላል። ያው በቅርብ ጊዜም ወቅሶኛል። በቃ ያንን ጥቁር ካባ ለብሰሽ ፍርድ ቤት ላይ ቁጭ ብለሽ ፍትህ ትሰጫለሽ ብዬ አስቤ ነበረ። አልሆነልኝም፣ አንቺ ላይ ነበረ ተስፋ ያረኩ ብሎኛል። እንግዲህ የመጨረሻዋ እህቴ በጣም ጎበዝ ናት። እሷ ዳኛ ሆና እንግዲህ ህልሙን እንደምታሳከለት ተስፋ አደርጋለሁ። ሌላው ጥያቄ ትዳር መፍረስ ዋንደኛ ምክንያት ነው የምትያቸው? ትዳር ለመፍረስ ዋነኛ ምክንያት ነው ብዬ የማስበው ይህ ይከብዳል። እኔ አላውቅም። እህልዋ አልቆ ነው በቃ እህልዋ አልቆ ነው ብዬ አስባለሁኝ። ሌላ ቀጣይ ጥያቄ የመቅዲ ጠንካራና ደካማ ጎኗ ደካማ ጎኔ ችኩል መሆኔ። ነገሮች ላይ በጣም እቸኩላለሁ፣ በጣም ችኩል ነው። እሱ ደካማ ጎኔ ነው። በጣም መቸኮሌ ደካማ ጎኔ ነው። ጠንካራ ጎኔ ደግሞ በምንም ተአምር ችግርም፣ ክፉ ቀንም፣ ክፉ ሰውም አይጥለኝ። በምንም ተአምር የእውነት ነው የምላችሁ፣ በቃ ምንም ነገር አይበግረኝ። ይሉኝ ወደ ኋላ ያስቀረኝም ይሉኝ የሚባል ሲጀመር በግል ህይወቴ ላይ ይሉኝ የሚባል የለኝም። ይሉኝ ማለት ሰዎችን ላለማስከፋት ምናምን ነው እንጂ አሁን ለምሳሌ አሁን በባዶ እጄ ወደ ኢትዮጵያ ብሄድ ሰው ምን ይለኛል ብዬ አልጨነቅም። ምን አገባው ሰው ምንም ሊለኝ ይችላል። እኔ ግን ወደ ኢትዮጵያ መመለስ ካለብኝ ሰላም የሚሰጠኝ ኢትዮጵያ ከሆነ መመለስ አለብኝ በባዶ እጄ። አዎ አንድ ጊዜ አስታውሳለሁ፣ ምንም ነገር የለኝም የአየር ትኬቴን ብቻ ይዤ የልጄን ልብስና የኔ ልብስ ብቻ ይዤ ኢትዮጵያ ሄድኩ። ቤተሰቦች ጋር ወር አሳልፌ መጣሁኝ። ምንም ቸኮሌት ይዤ ሳልሄድ በቃ ምን ይለኛል የሚባል ነገር የለም። በቃ ቤተሰቦቼን አፍቀውኛል፣ ግን ይዤው የሚሄደው ብር የለኝም። ስለዚህ ቤተሰብ ማየት በራሱ ደግሞ ትልቅ ነገር ነው። በአጋጣሚ ኢትዮጵያ ሳንቲም ስለነበረኝ ከባንክ አውጥቼ ለኢትዮጵያ ወጪዎች የሸፋፈንኩኝ፣ ግን ከውጭ ሀገር በቃ ትኬቴን ብቻ እንዲሞላልኝ ነበር አጠረ። ስለዚህ በጣም ጠንካራ ነኝ ብዬ አስባለሁ። በራሴ ነው የምመራው፣ በሰው አልመራም። ደካማ ጎኔ ደግሞ መቸኮሌ ደካማ ጎኔ ነው ብዬ አስባለሁ። ችኩል ነኝ፣ ትንሽ ቸኩላለሁ። አንዳንዴ ባልፈው ብዬ የማስበውን ነገር ትንሽ የሚቸኩለው ነገር አለ፣ ኢሞሽን ይሆናሉ። ሌላ የመጨረሻ ጥያቄ የምትወጂውን ዘፈን አንጎራጉሪልን የሚል ነው። የምወደው ጥያቄ የምወደው ሙዚቃ እኔ ለሆነ እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ መሰለኝ። እሱ ነው እንደዛ ነው። ሌላ ማንን እወዳለሁ? እሱ ነው ምናልባት የሄለንበሪ ለአባቴ ሁሌ የምዘፍን ልቤ ለአንተ እንጂ ለሌላ የለውም ቦታ ያልከፈልኩ
ብሷለ ውለታ እኔ አንድዬን ምለምህ ነው ላንናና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 ና
ታይካለይ ጀምበር ተጋርዶበት አይኔ ለማየት ሲቸገር በልብ ሀብርቶ የፍቅር ፀሐይ ሳልታያየኸኝ ውዴ አባቴ ሆይ ኖሮኝም ባላደርግልህ ዛሬም ባላኩራህ ለእኔ በቂ ነው መኖርህ በጤና ቃሌ ነው። እንደ ትንሽ ከቆየው አለቅሳለሁ የሀገሬ ልጅ ይሄ ነው። በተረፈ ሶሻል ሚዲያ ላይ ፍቅር ያዘኝ ለሚሉ መልሳለሽ ወይ ለሚለው ራሳቸውን ይጠብቁ። ማፍቀር መታደል ነው፣ ግን ራሳቸውን ይጠብቁ። ፍቅር የእግዚአብሔር ስጦታ ነው። በነፃ ሰጣችሁ በነፃ የምትቀበሉት ነው። ስለዚህ በነፃ ከሆነ አፍቅሩ፣ በገንዘብ ግን አያዋጣም። ይሄ ነው ልላችሁ የምፈልገው። ሌላውን ዘልየዋለሁ ከባለቤቴ ጋር እንዲተዋወቅ ምናምን ብዙ ጊዜ ተናግሬያለሁ። ረጅምም ነው እሱ ራሱ ሌላ 10 ደቂቃ ይፈጃል። ግን ልጄ ናት፣ ባጭሩ ልጄ ናት ያስተዋወቀች። ሌላው በአንድ ከጋብቻ በፊት ወሲብ አግባብ ነው ብለሽ ታምኛለሽ? ከመጽሐፍ ቅዱስ መጣላት አልፈልግም፣ አልናገርም፣ አልፈልግም። ዞሮ ተዛዝሮ ከጋብቻ በፊትም ተቀማመሱ ሳይቀማመሱም ተጋቡ፣ እህል ውሃ ካለቀ መፋታት ስለማይቀር ከእግዚአብሔር ባትጣሉ ከጋብቻ በፊት አሁን እንደው ማን ይሙት ግብረ ስጋ ግንኙነት ማድረግ ጥሩ አይደለም ብላቸው። ሙስሊሞች ራሳቸው ከጋብቻ እስኪደገስ ድረስ ሐራም እንዳይሰሩ እኮ ቶሎ ኒካ ያስራሉ። ቶሎ ብለው ሄደው ኒካ ያስራሉ። ለምን? ሰርጉ እስኪመጣ ከከጀለ ካረገ ሐራም እንዳይሆን ማለት ነው። ስለዚህ ክርስቲያኑም እንደ ሙስሊም ሰርጉ ድረስ ለነፍስ አባት ሄዶ ማስፈቀድ ያለበት ነገር ካለ አስፈቅዶ እንግዛ ድረስ እንግዲህ እንትን ሊሉ ይሻላል ብዬ አስባለሁ። እኔ እንጃ። ኧረ እኔ ከፈጣሪ መጣላት አልፈልግም። እወዳችኋለሁ፣ አከብራችኋለሁ። በመጨረሻ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሌላ ጥያቄ ስቻለሁ እንዴ፣ ዩቱብ ላይ በጣም የምትወጃቸውን የምታደንቂያቸውን ሰዎች ስም ጥሪ፣ እኔን ሳይጨምር ያለ ጥያቄ አለ መሰለኝ። ጥያቄው በጣም በነገራችን ላይ በጣም ተጠጋግቷል እና ስፔስ ስፔስ አልተደረገም፣ ለዛ ነው ጭንቅንቅ ብሏል። እና ለማንኛውም ከማደንቃቸው እንግዲህ ሚኮ ማይኮ በጣም አድናቂ ነኝ። የተንቢ ቱቱካ ድንቃ ድንቅ ሰበዝ፣ ኧረ በጣም ብዙ እኔም አላደንቀው፣ ኧረ ብዙ የማደንቃቸው አሉ። የማላደንቃቸውን ስለማላይ የማላደንቃቸው እነ ከሌ ናቸው ልልም አልችልም ብጠየቅ። ምክንያቱም የማላደንቅን አላይ፣ የማላደንቀውን ሰው አላይ። አብዛኞቹን ግን አደንቃቸዋለሁ። ሳላደንቅም ደግሞ ለማበረታታት የማያቸውም አሉ። ያው የማላደንቅበት ደግሞ ያው የራሳቸውን ቪዲዮ ይዘው ላይ መጡ ይችላሉ፣ ወይ ደምሪን ደምሩን በማለት ሊቆዩ ይችላሉ። ለምን ቶሎ በራሳቸው አይመጡም ብዬ ስለማስማል ነው። እና አብዛኞቹን አድናቂ ነኝ፣ የወንዶችም የሴቶቹ ዩቱበር አድናቂዎች ነኝ፣ ከነገረኞቹ ውጭ ማለት ነው። ወዳችኋለሁ፣ እንደወደዳችሁ ተስፋ አደርጋለሁ። ጥያቄያችሁ በጣም በዛ ያለ ስለሆነ እንግዲህ ወደ 10 ምናምን ጥያቄ በጣም ብዙ ጥያቄ ነው የተጠየቁት እና እያንዳንዱ ጥያቄ ቢያንስ 1 ደቂቃ እንኳን ወይ 2 ደቂቃ ቢፈጅ ማብራራት በጣም ረዘመ ቪዲዮ። ወዳችኋለሁ የቱቱካ ቤተሰቦች፣ አስተያየታችሁን ከታይ ጻፉልኝ። እንግዲህ በንግግሬ ላይ ትንሽ ያልሆነ ነገር ከተናገርኩኝ በጣም ይቅርታ። ያው ፌስ ቱ ፌስ ሳላቋርጥ ነው ይሄንን ቪዲዮ እንግዲህ እየሰራሁኝ ያለው፣ ቀጥታ እያነበብኩ ነው እና ሪያሊቲውን ነው ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ቱቱካን ሰብስክራይብ ላይክ እያደረጋችሁ አበረታቷት። ኢትዮጃጎንም ከወደዳችኋት ሰብስክራይብ ላይክ እያደረጋችሁ አበረታቷት። እንግዲህ ወደፊት ተያይዘን አብረን እንደግ። ኢትዮጵያ ሀገራችን ለዘላለም ትኑር እላለሁኝ። ቸር ያሰማን፣ ጥሩ ነገር ያሰማን።